ሰላም ጤና ስጥልኝ እንደምን አድራችኋል ተመልካቾቻችን የአውሎ ሚዲያ ነው ሰኔ 6 2012 ዓ.ም ተምረት ያውሎ ማለዳ ዜና ነው ጀምሯል ከዜናዎቹ ጋር ሀገር ተክለ ብርሃን ነኝ በመላው ዓለም በየሀገራቱ ለቀውስ መንስኤ የሚሆኑ ችግሮችን የሚከታተለው ኢንተርናሽናል ክራይሲስ ግሩፕ በመባል የሚታወቀው ተቋም በሰሜን ኢትዮጵያ የሚታየውን ክፍፍል መስተካከል አለበት ሲል አሳስቧል። ድርጅቱ ትላንት ባወጣው አዲስ ዘገባ በሰሜን ኢትዮጵያ ግዛት ያህል ምንጭ የሆኑትን ትግራይና አማራ ማዕከል የመሬት ይገባኛል ውዝግብ ውስጥ እንደሚገኙ አመላክቷል። የኢትዮጵያ ምርጫ እስከ መጪው ጎርጎሮሳውያን ዓመት ሊዘገይ እንደሚችል የሚጠቀሰው ዘገባው የአማራ ብሔርተኞች በቅስቀሳቸው ወቅት በትግራይ ገዢ ፓርቲ ላይ ስሜታውነት ሊያባብሱ ይችላሉ ሲል ማሳስቧል። የትግራይ ክልል መንግስት ራሱን ለመገንጠል ወደሚያስችል ጽንፈኝነት እያደራጀ ነው ያለው የክራይሲስ ግሩፕ ዘገባ በክልሎቹ ማዕከል የሚኖረው ፍጥጫ የፌዴራል መንግስት ወታደራዊ ጣልቃ ገብነት ሊጋብዝ እንደሚችልም ገልጿል። ይህም ደግሞ በራሱ በጦር ውስጥ ክልላዊ ብሔርተኝነት ያለበት ክፍል ሊያስከትል እንደሚችል አጽንኦት ሰጥቷል። ይህን ለመከላከል ምን ማድረግ ይገባል ሲል የጠየቀው ቡድኑ የፌዴራል መንግስት መሪዎች አስፈላጊውን ማግባቢያ ተጠቅመው የትግራይን ገዢ ፓርቲ ለውይይት ወደ ጠረጴዛ እንዲመጣ ማድረግ እንደሚኖርባቸው አሳስቧል። የትግራይና አማራ ዘውገኞችም ከተንኳሽ እርምጃዎች ታቅበው ወደ መግባባት እንዲመጡ መማጸን እንደሚኖርባቸውም አመላክቷል። የኮሮና ቫይረስ ወረርሽኝ ለመግታት በኢትዮጵያ አስቸኳይ ጊዜ አዋጅ ከተደነገገ ወዲህ 91 የኦሮሞ ፌዴራሊስት ኮንግረስ አባላት ደጋፊዎችና የተለየ ሐሳብ የሚያራምዱ ዜጎች ተገድለዋል ሲል ፓርቲው ከሷል። ፓርቲው በትላንትናው ዕለት ለኢትዮጵያ ሰብአዊ መብቶች ኮሚሽን በጻፈው ደብዳቤ ከ100 በላይ ሰዎች መታሰራቸውን አስታውቋል። በዚህ ደብዳቤ ኦፌኮ በምዕራብ አርሲ፣ ምዕራብ ወለጋ፣ ቄለም ወለጋ፣ ምስራቅ ወለጋ፣ ምዕራብ ሐረርጌ፣ ምዕራብ ጉጂ፣ ጂማ፣ ቦረና፣ ቡኖ በድሌና ሰሜን ሸዋ ዞኖች የተገደሉና የታሰሩ ሰዎችን ስም ዝርዝር ይፋ አድርጓል። ኦፌኮ እንደሚለው በምዕራብ ወለጋ ዞን ላሉ አሳቤ በተባለ ወረዳ ብቻ 3 ወንድማማቾች በጸጥታ ኃይሎች ከእስር ቤት ተወስደው በአሰቃቂ ሁኔታ ተገድለዋል ብሏል። በዚያው በምዕራብ ወለጋ በነጆና ቦጂ ጮቅሮሳ ወረዳዎች ወንድማማቾች በጸጥታ ኃይሎች ተገድለዋል ሲል የኦፌኮ ደብዳቤ ይወነጅላል። የፓርቲው አመራሮች አስተባባሪዎችና ደጋፊዎችን ጨምሮ በተለያዩ የኦሮሚያ ክልል ዞኖች ከ100 በላይ ሰዎችን እንደታሰሩ የኦሮሞ ፌዴራሊስት ኮንግረስ አስታውቋል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለኢትዮጵያ ሰብአዊ መብቶች ኮሚሽን በጻፉት ደብዳቤ መንግስት ከዚህ ቀደም የሚከሰስበት የተቃዋሚ ፖለቲካ ፓርቲዎች አባላትን አሳዶ የማሰር ከፍ ሲልም የመግደል ድርጊት እየተባባሰ ሂዷል ሲሉ ከሷል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና የኢትዮጵያ ሰብአዊ መብቶች ኮሚሽን በጠቅላይ አቃቤ ሕግና የኢትዮጵያ ብሔራዊ ምርጫ ቦርድ ጉዳዩን እንዲመረምሩ ጠይቋል። የታሰሩ ዜጎች እንዲፈቱ፣ የተጎዱ ዜጎች ሕክምናና ካሳ እንዲያገኙ፣ ከህግ አግባብ ውጭ ዜጎች ያሳሰሩ፣ ያንገላቱ፣ በማን አለብኝነት ህይወት ያጠፉና ንብረት ያወደሙ ባለስልጣናት ለህግ ሊቀርቡ ሲል ጥያቄ አቅርቧል። ከአስተዳደር ወሰንና ማንነት ጉዳይ ጋር የተያያዙ ችግሮችን ይፈታል የተባለው ጥናት ሊጀመር ነው ተብሏል። ከአስተዳደር ወሰንና ከማንነት ጋር ጉዳይ የተያያዙ ችግሮችን እንደሚፈታ የታመነበትን ጥናት ለመጀመር ዝግጁ መሆኑን የአዲስ አበባ ዩኒቨርሲቲ አስታውቋል። ለጥናቱ 2.5 ሚሊዮን ብር በላይ በጀት ተመድቦበታል። የአስተዳደር ወሰንና የማንነት ጉዳይ ኮሚሽን ጥናትና ምርምር ለማካሄድ የሚያስችለውን ስምምነት ከአዲስ አበባ ዩኒቨርሲቲ ጋር ተፈራርሟል። የኮሚሽኑ ጽህፈት ቤት ዋና ዳይሬክተር አቶ አውል ሁሴን ከፊርማ ስነ ስርዓቱ በኋላ እንደተናገሩት ጥናትና ምርምሩ ለሀገሪቷን የሚያካልል ይሆናል ነው አሉት። በጥናትና ምርምሩ ከአስተዳደር ወሰን ከማንነትና ራስን በራስ ከማስተዳደር ጋር የተያያዙ ጉዳዮች ተካተው ይጠናሉ ተብሏል። ኮሚሽኑ ከተቋቋመ ጀምሮ እስካሁን ከጉዳዩ ስብስብነት አንጻር የተሻለ ውጤት ላይ ለመድረስ ጠንካራ ቅድመ ዝግጅት ሲያደርግ መቆየቱንም አስታውሷል። በአዲስ አበባ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 2000 ተሻግሯል። በትላንትናው ዕለት የኮሮና ቫይረስ ከተገኘባቸው 245 ሰዎች ውስጥ 190ዎቹ ከአዲስ አበባ በመሆናቸው ጠቅላላ ቫይረሱ የተገኘባቸው ሰዎች ቁጥር 2136 መድረሱን ታውቋል። በዚህም በ24 ሰዓት ውስጥ ቫይረሱ ከተገኘባቸው 190 ሰዎች መካከል 85 ሰዎች ከቦሌ ክፍለ ከተማ፣ 22 ሰዎች ከቂርቆስ ክፍለ ከተማ፣ ኮልፌ ቀራኒዮ ክፍለ ከተማ 22 ሲሆኑ፣ አራዳ ክፍለ ከተማ 16፣ ልደታ ክፍለ ከተማ እንዲሁም 10 ሰዎች ቫይረሱ ተገኝቶባቸዋል። በአጠቃላይም እስካሁን በአዲስ ከተማ ክፍለ ከተማ 496 ሰዎች ቫይረሱ ሲገኝባቸው፣ ቦሌ 375 እንዲሁም በጉለሌ ክፍለ ከተማ 256 ሰዎች ቫይረሱ ተገኝቶባቸዋል። በመዲናው አዲስ አበባ ባለፉት 24 ሰዓት ውስጥ 7 ሰዎች ህይወትም አልፏል።
ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። የኢትዮጵያ ፖሊስ ለጅቡቲ ያሳልፎ ሰጥቶታል በተባለ የአየር ኃይል ፓይለት እስር ምክንያት በጅቡቲ መለስተኛ ተቃውሞ ተቀስቅሷል። ባለፈው ሳምንት በጅቡቲ ከተማ ለተቃውሞ የወጡ የአገሬ ሰዎች በፖሊሱ ተበትነዋል። የጸጥታው ኃይሎች አደባባይ የወጡ ዜጎችን በኃይል ከበተኑ በኋላ በተለያዩ የከተማዋ ክፍሎች እየተዘዋወሩ ተቃዋሚዎችን በቁጥጥር ስር መዋላቸውን የፈረንሳይ ዜና አገልግሎት ዘግቧል። ከኢትዮጵያ ድንበር በቅርብ ርቀት የምትገኘው የጅቡቲ ሁለተኛ ከተማ አሊ ሳቢህ ተመሳሳይ ተቃውሞ እንደነበር ራዲዮ ፍራንሲስ ኢንተርናሽናል ዘግቧል። በፌስቡክ እና በትዊተር የጅቡቲ ዜጎች ያካሄዷቸውን ሰልፎች ለፕሬዚደንት እስማኤል ኦማር ጉሌ የመንግስት ቁጣቸውንና ማስጠንቀቂያ ያስተላልፉባቸውን ቪዲዮዎች፣ ምስሎችና መልእክቶችን ታይቷል። በአገር ክህደት ወንጀል የተከሰሰው የቀድሞ የጅቡቲ አየር ኃይል ፓይለት ሌትናንት ፎአድ አሊ የሱፍ ጥፋተኛ ሆኖ ከተገኘ እስከ እድሜ ልክ እስራት ሊቀጣ ይችላልም ተብሏል። በካናዳዋ ኦታዋ ከተማ የሚኖሩት የፎአድ ወንድም ኦማር የሱፍ አሊ በእንግሊዝና ፈረንሳይኛ ቋንቋዎች ባሰራጩት ቪዲዮ እንዳሉት ፓይለቱ ባለትዳርና የሰባት ልጆች አባት ነው ብሏል። ፎአድ ስቄት፣ ጭቆናና የጎሳ ልዩነትን በመቃወም ተገንና ለደህንነት ጥበቃ ፍለጋ ወደ ኢትዮጵያ መጋቢት 18 2012 መሸሹን ኦማር ሲናገር ይደመጣል። ኦማር እንደሚለው በኢትዮጵያ የጸጥታ ኃይሎች ለሎቲናንት ፎአድ አሊ ዮሱፍ በቁጥጥር ስር የዋለው መጋቢት 30 ቀን 2012 ዓ.ም ነው። ፎአድ በጎሳው ምክንያት ለእስር መብቃቱን በገለጹበትና ከመታሰሩ በፊት በማህበራዊ ድረገጽ ባሰራጨው የቪዲዮ መልእክት በጅቡቲ ጦር ውስጥ ይታያል ያለው በቤተ ዘመድ የመጠቃቀም አሰራር ወቅሶም ነበር። ይህ ቪዲዮ የቀድሞ ፓይለት ጉዳይ በአገሬው ዜጎች ትኩረት እንዲሰጠውም አድርጓል ነው የተባለው። አልሸባብ የኮሮና ቫይረስ ሕክምና ማዕከል መክፈቱን አስታውቋል። ወረርሽኙ ሲያጣጥል የነበረው እስላማዊ ታጣቂ ቡድን አልሸባብ በቁጥጥራቸው ስር የሚገኘውን በደቡባዊ ሶማሊያ ጀሊብ ከተማ በቫይረሱ ለተያዙ ሰዎች ሕክምና ማዕከል መክፈቱን አስታውቋል። የአልሸባብ ራዲዮ አዶሊስ እንደዘገበው ቡድኑ በቫይረሱ መያዛቸው የተጠረጠሩ ነዋሪዎች የሚያሳውቅበትን ለ24 ሰዓት አገልግሎት የሚሰጥ ነጻ የጥሪ ማዕከልም አዘጋጅቷል። ይሁን እንጂ እስካሁን ምን ያህል ሰዎች በቫይረሱ እንደተያዙ አላስታወቀም። መገናኛ ብዙሃኑ ቡድኑ የመመርመሪያ መሳሪያዎችን አሊያም መመርመር የሚችሉ የጤና ባለሙያዎች ስለመኖሩ አለመኖሩም ግን የተረጋገጠ ነገር የለም ያሉት ሚያዝያ ወር ላይ የቡድኑ ከፍተኛ መሪ ፎአድ ሻንጎሌም አምላክ ቫይረሱን የላከው ሙስሊም ያልሆኑትን ለመቅጣት ነው ብሎ እንደነበርም ይታወሳል። ተመልካቾቻችን፣ የዛሬ ሰኔ 6 2012 ዓ.ም ያውሎ ማለዳ ዜናዎቻችን የነበሩ ከዜናዎቹ ጋር ብሬያቸው ሀገር ተክለብርሃን ነበርኩኝ። ሰላም፣ መልካም ቀን።